አንድ ሀገር አብዛኛውን የህዝቦቿ ክፍል ዝቅተኛ የኑሮ ደረጃ ካላቸው ደሃ ሀገር ትባላለች። አንድ ግለሰብ ደሃ የሚባለው በህይወት ለመኖር መሰረታዊ የሆኑትን 3 ነገሮች ማሟላት ሲያቀተው ነው። ሰላም ውድ ቤተሰቦቼ፣ በዛሬው ቪዲዮ በአህጉራችን አፍሪካ የሚገኙ ደሃ ሀገራትን በደረጃ አስቃኛችኋለሁ። አብራችሁን ቆዩ። አስረኛ ኢትዮጵያ። ኢትዮጵያ 105 ሚሊዮን የህዝብ ብዛት ሲኖራት ይህም በአፍሪካ እጅግ በጣም ብዙ ህዝብ ካላቸው ሀገራት ተርታ እንድትሰለፍ ያደርጋታል። ዘጠነኛ ሞዛምቢክ። ሞዛምቢክ አሁን ያለችበት የኢኮኖሚ ማሽቆልቆል ዋነኛ ምክንያቷ የእርስ በርስ ጦርነት ነው። ስምንተኛ ሶማሊያ። በሶማሊያ ያለው የፖለቲካ ለመረጋጋትና የሽብር ጥቃት አሁን ለተገኘችበት የችንግራሮንቃ የግንባር ቀደምነት ድርሻ ይይዛል። ሰባተኛ ዲሞክራቲክ ሪፐብሊክ ኮንጎ። ስድስተኛ ማዳጋስካር። በማዳጋስካር ያለው የሰላም አለመረጋጋት፣ አመጽና የመፈንቅለ መንግስት ስርዓቶች ለሀገሪቱ ኢኮኖሚ መዘቃዘቅ የበኩላቸውን አስተዋጽኦ አበርክተዋል። አምስተኛ ማላዊ። አራተኛ ናይጀር። ሀገሪቱ በውጭ ዕዳዎች ላይ ጥገኛ በመሆኗ አሁንም ድረስ ለተጨማሪ የገንዘብ ችግር ስጋት ላይ ጥሏታል። ከፍተኛ የህዝብ ቁጥር መጨመር፣ የምግብ ዋስትና እጦት፣ ፖለቲካ ለመረጋጋትና የተፈጥሮ ቀውሶች አገሪቱ አሁን ላለችበት የኢኮኖሚ ማሽቆልቆል ዋነኛ ሚና ይጫወታሉ። ሶስተኛ ላይቤሪያ። በላይቤሪያ በከፍተኛ ሁኔታ ተሰራጭቶ የነበረው ኢቦላ ሀገሪቷ ከፍተኛ የሆነ የውጭ ብድር ውስጥ እንድትገባ አድርጓታል። ሁለተኛ ማዕከላዊ አፍሪካ ሪፐብሊክ። አንደኛ ቡሩንዲ። ቡሩንዲ እዚህ ደረጃ ላይ ያደረሳት ዋነኛ ምክንያት የእርስ በርስ ጦርነት ነው።